በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አመ ዐሡሩ ወሐሙሱ ለመጋቢት በዛቲ ዕለት አዕረፈት ቅድስት መስተጋድልት ሣራ መነኮሳይት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መጋቢት 15 በዚች ቀን የከበረች ተጋዳይ መነኮሳይት ሣራ አረፈች። ይህችም ቅድስት ከላይኛው ግብጽ ናት። ወላጆቿም የክብር ባለቤት ክርስቶስን የሚያመልኩ ክርስቲያን ናቸው። እጅግም ባለጸጎች ነበሩ። ነገር ግን ከእርሷ በቀር ልጆች የሏቸውም። በመልካም አስተዳደግም አሳደጓት። ለክርስቲያን የሚገባ ትምህርትን ሁሉ አስተማረዋት። ደግሞም ጽሕፈትን አስተማረዋት። ሁልጊዜም የቤተ ክርስቲያንን መጻሕፍት ታነባለች። ይልቁንም የመነኮሳትን ዜና ታነብ ነበር። መጻሕፍትንም አዘውትራ ስለምታነብ የምንኩስና ልብስ ለመልበስ ፈለገች። በላይኛው ግብጽ ከሚገኙ ገዳማትም ወደ አንዱ ገዳም ሄዳ ገባች። ብዙ ዘመናትም ደናግልን እያገለገለች ኖረች። ከዚህም በኋላ የምንኩስና ልብስን ለበሰች። ሰይጣንን ድል እስካደረገችው ድረስ ሰይጣን የሚያመጣውን ስጋዊ ፍትወት እየታገለች 13 ዓመት ኖረች። ንጽህናን ከመውደዷ ጽናት በተሸነፈ ጊዜ በትዕቢት ሊጥላት ወዶ በቤት መዛነቢያ ልትጸልይ ቁማ ሳለች ተገልጦ ሣራ ሆይ ሰይጣንን ድል አድርገሽዋልና ደስ ይበልሽ አላት። እርሷን መልሳ እኔ ደካማ ሴት ነኝ፣ ከክብር ባለቤት ከጌታ ኢየሱስ ክርስቶስ በቀር ድል አድርጌ ላበረው አልችልም አለችው። ይችም ከቅድስት አብረዋት ላሉ ደናግል ጥቅም ያላቸውን ብዙ ትምህርቶችን ታስተምራቸው ነበር። እንዲህም ትላቸዋለች፣ ከቀን ብዛት ጠላት እንዳያስተኝ እኔ እንደምሞት አስቀድሜ ሳላስብ እግሬን ከአንዱ መወጣጫ ደረጃ ወደ ሁለተኛው አውጥቻ አላኖራትም። ዳግመኛ ለሰው ርኅራኄ ማድረግ በተሻለው ነበር። ይህንን በሚያደርግ ጊዜ የኋላ ኋላ በእግዚአብሔር ፈቃድ ውስጥ ይኖራል። በዜና አረጋውያን መነኮሳት መጽሐፍ ውስጥ የተጻፉ ሌሎች ብዙ ቃላቶችንም ተናግራለች። ታላቅ ተጋድሎም እየተጋደለች በአቷን በባህር ዳርቻ ሆኖ 7 ዓመት ኖረች። አንዲት ቀን እንኳ ከሰው አንዱም አላያትም። እርሷ ግን ሁሉን ታይ ነበር። ሸምግላ እስከ 80 ዓመት በደረሰች ጊዜ ከዚህ በኋላ የህይወት ማሰሪያ ተፈትታ የዘላለም ከሸምግላ እስከ 80 ዓመት በደረሰች ጊዜ ከዚህ ዓለም የህይወት ማሰሪያ ተፈትታ የዘላለም ተድላ ደስታ ወደሚገኝበት ሄደች። ጸሎቷ በረከቷ ከእኛ ጋር ይኑር፣ ለእግዚአብሔርም ምስጋና ይሁን ለዘላለሙ አሜን። ሰላም ለሳራ ዘተጋደለት ፍትወተ በጽንፈ ባይር ነቢራ 7 ዓመተ እያርግ ትቤ ኩሎ እለተ እምነ አሀቲ ማዕረገ ፍኖት ካልእተ እንበለ እህሊ ወእዜ ከርሞተ። በዚችም ቀን ዳግመኛ የቅድስት አስጠራጦኒቃ እጮኛዋ ቅዱስ ሰለፍኮስ በሰማዕትነት አረፈ። የዚህ ቅዱስ ዜና ክርስቲያን እንደሆነ ከሃዲ ንጉሥ በሰማ ጊዜ ያመጡት ዘንድ አዘዘ። ወደ እርሱም ሲቀርብ የአስጠራጦኒቃ እጮኛዋ ሰለፍኮስ የተባልክ አንተ ነህን? አለው። አዎነኝ አለ። ዳግመኛ ማንን ታመልካለህ? አለው። እርሱም እኔ የክብር ባለቤት የሆነ ጌታ ኢየሱስ ክርስቶስን አመልከዋለሁ ብሎ መለሰ። ንጉሡም መርዝ ያላቸው እባቦች ወዳሉበት እንዲጨምሩ ታዘዘ። እግዚአብሔርም አዳነው። ከዚህም በኋላ ራሱን በሰይፍ እንዲቆርጡ ታዘዘ። ቆረጡት። በመንግስተ ሰማያትም የሰማዕትነት አክሊልን ተቀበለ። በረከቱም ከእኛ ጋር ትኑር፣ ለእግዚአብሔርም ምስጋና ይሁን ለዘላለሙ አሜን። ሰላም ለሰለፍኮስ በአፈ መጥባይት ዘተገምደ አስጠራጦኒቃ ፍርጡ ቅድመ ትትመተር ክሳደ እመኒ ምስሊሃ ውሳጤ በአት ተጸምደ እስከ መሰለ መሬተ ወአዲ ሀመደ ዘባን አቃርብ ተጽነ ወአፍኦተ ኬደ ቀን። በዝችም እለት ደግሞ ናይስ ከሚባል አገር የሰማይቱ የከበረ የአባ ህልያስና የሰፍኒዮስ የአዲስ ጊዮርጊስም መታሰቢያቸው ሆነ። በረከታቸውም ከእኛ ጋር ትኑር፣ ለእግዚአብሔርም ምስጋና ይሁን ለዘላለሙ አሜን። ሰላም ለህልያስ ሰማይት ሀዲስ ዘሀገረ ናይስ ብቋን ሊተ በእንተ ክርስቶስ ቅድመ ተሃበኒ መድኃኒተ ስጋ ወነብስ ከመ ተሃበኒ መድኃኒተ ስጋ ወነብስ እምነ ብእልከ እስእል ጽኑስ። ሰላም ለህልያስ ሰማይት ሀዲስ ዘሀገረ ናይስ ብቋን ሊተ በእንተ ክርስቶስ ከመ ተሃበኒ መድኃኒተ ስጋ ወነብስ እምነ ብእልከ እስእል ጽኑስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አመ ዐሡሩ ወሰዱሱ ለመጋቢት በዛቲ ዕለት አዕረፈ አብ ቅዱስ ሊቀ ጳጳሳት ዘእስክንድርያ አባ ሚካኤል ምልቆሙ ለአበው ሊቃነ ጳጳሳት 47 ዘአቅረብኩ ማህሌተ ዘኪሬ አእላፈ ምልዕተ ጽምዱከ ዘልፈ ለላነብ ተወከፍ ዘንዴቴ መጽሐፈ እንተሰይከ እግዚኦ ጸሪቀ መበለት ውክፈ ምላሁ ቦላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባካያን ሰማይት ወጻድቃን ወመላይክት ትጉሃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ህፃን
ለዘ ጸሐፎ በክርታስ ወለዛ ጸሐፎን ዘይደርስ ለዛ አንበቦ ወለዘ ተርጎሞ በልሳን ሐዲስ ወለዘ ሰማ ቃሎ በዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉን ባእስ ህቡራይ መሐረነ ኢየሱስ ክርስቶስ ሰላም ለክሙ ጻድቃን ወሰማዕት ለዕረፍክሙ በዛቲ ዕለት መዋያን ዓለም አንትሙ በብዙ ትዕግስት ሰአሉ ቅድመ ፈጣሪ በኩሉ ሰዓት እንበለ ንስሐ ኪያነ ይንሳ እሞት ሰላም ለክሙ ጻድቃነ ዛቲ ዕለት ኩልክሙ እድ ዋንስ በባስማቲክሙ ቅዱሳነ ሰማይ ወምድር ማይበረ ስላሴ አንትሙ ዝክሩነ በጸሎተክሙ በእንተ ማርያም እሙ ተማህፀነ ለክርስቶስ በስጋሁ ወበደሙ ዛቲ መጽሐፈ ስንክሳር ዜና እግዝእትነ ማርያም እመብርሃን ወዜና መላእክት ትጉሃን ወዝክረ ነቢያት ቅዱሳን ወስብከተ ሐዋርያት ፍጹማን ወገድለ ሰማዕታት መዋዕያን ወዝክረ ኩሎሙ ጻድቃን እለኤሉ አድያማተ ስቃይ ወተጋድሎ ከመያብዝሁ መክሪተ ምግባራት ፍድውድ ክይለ ረድኤቶሙ ይቀበነ ለኩልነ ውሉደ ጥምቀት ወይቀባ ለአገሪትነ ኢትዮጵያ ለዓለመ ዓለም አሜን።